ለብዙ ወጣቶች ንግን በተሻለ ለመኖር ሳሪን አስተውሎ መራመድ ዋጋ እንዳለው ስኬትን በተግባር እየኖረ ያስተማረ ጠንካራ ወጣት ነው። ባለታሪካችን በአዲስ አበባ ሰሜን ማዘጋጃ አካባቢ ተወልዶ ማደጉን አጫውቶናል። በመሆኑም በተማረበት ተቀጥሮ ሲሰራ መንሻ ደሞዙ 2000 ብር እንደነበረ አስተውሶን በደሞዝ ብቻ ህይወትን ለመቀየር ማሰብ ግመልን በመርፌ ቀዳዳ ለማሳለፍ እንደመሞከር ያክል የማይታሰብ መሆኑን ከኖረበት መስክሯል። ታዲያ የህይወት ምራፉን የቀየረለትን አጋጣሚ እንዲህ ሲል ይናገራል። የሥራ ባልደረባዬ ናት ስለ አዋጭ የገንዘብ ቁጠባና ብድር ህብረት ሥራ ማህበር ቁጥበህ ተበድረ ሥራ በማለት አጠቃላይ ያሉት መረጃዎች የነገረችኝ እኔም ግዚያ ላጠፋሁም በማለት በስኬት ማህደር ዝግጅታችን የስኬት መሰረቱ አዋጭ መሆኑን ወጣት ለሁን ብራውን አጫውቶናል። እኛም ተማሩበት ዘንድ ሙሉ ታሪኩን እንድትከታተሉ ጋበዝናችሁ። ስሜ ጥላሁን ብራውን ይባላል። የተወለድኩት አካባቢ ሰሜን ማዘጋጃ አካባቢ ነው፣ ፒያሳ ማለት ነው። እዛው ፒያሳ አካባቢ ከአንደኛ እስከ አስረኛ ክፍል ቤተልሔም የሚባል ትምህርት ቤት ተምሬያለሁ። ከዛ ስራ ክፍል ትምህርቴን ከጨረስኩ በኋላ ደግሞ አውቶ መካኒክ በተግባረ እድር ትምህርት ቤት ጨርሻለሁ። የቤተሰብ ሁኔታ አግብቼ ነው የምኖረው። የኮሌጅ ትምህርቴ እንደጨረስኩኝ መካኒክነት 2 ዓመት ሰርቻለሁ። አውቶ መካኒክ ኤሌክትሪክ አብሮ አጠቃላይ ለ2 ዓመት ያክል በተቀጥሬ እየሰራው ነበረ። ከዛ ከወጣ በኋላ ደግሞ ሌላ ድጋሜ በተሻለ ደሞዝ አግኝቼ ወደ ሌላ ድርጅት ተዘዋውሬ ሌላ ድርጅትም እንደዚሁ በሙያ እየሰራው ነበረ እና በወር ደሞዝተኛ ነበርኩኝ። 3000 ብር 3500 ብር እስከ 4000 ብር እያደገ ነው የሚሄደው። ያው እንደምታውቂው የመካኒክ ደሞዝ እያደገ እስከ 3500 ብር 4000 ብር 5000 ብር እያለ እዛ ደረጃ ነበር ተቀጥሬ እየሰራ የነበረው። ከዛ በኋላ በስራ ግንኙነት ወይም ደግሞ በስራ ባለውበት ስራ ቦታ ላይ ከአንድች ልጅ ጋር እተዋወቃለሁ። በስራ እንገናኝና ከዛ በኋላ ነው እንግዲህ ያዋጭ ህይወት ወይም ያዋጭ ውስጥ የመግባት ቻንስ የገጠመኝ ማለት ነው። ስለ አዋጭ በደንብ አድርጋ አዋጭ ውስጥ ሳልመጣ በፊት ስለ አዋጭ በደንብ አድርጋ ነገረችኝ። እኔም ያለኝን የግል ህይወት የነበረኩት ነገር አስረዳዋት። ተቀጣሪ እንደሆንኩኝ ያው ምንም ለውጥ እንዳልነበረ ያው ደሞዝተኛ እንደሆንኩኝ በደንብ ነገርኳት። አይ እንደዚህ ነገሮችን ብትሞክር ጥሩ ነው፣ ብትቆጥብ ጥሩ ነው፣ ወለዱ ይሄን ያክል ነው፣ በየወሩ ይሄን ያክል ነው መቆጠብ ያለብህ እና ጥቃቅን ብድር ጀምሮ ከመቶ ሺህ ብር ከ200 ከ300 ሺህ ብር ጀምሮ እየተበደርክ መስራት ትችላለህ የሚል ነገር አመጣችልኝ። ሁለተኛ አዋጭ አላማው እንዳንተ አይነት ተቀጣሪዎችን ነፃ ማውጣት ነው፣ ወደ ግል ነገራቸው እንዲሄዱ ማድረግ ነው የሚል ነገረችኝ። በጣም ደስ አለኝ፣ በጣም ተቀበልኩት። የዛኑ ቀን ከሰዓት በኋላ መታወቂያ ማላስኩ ነበር፣ ብርም አላስኩ ነበር። መታወቂያን ብሬን ይዤ ሄጄ አዋጭ የተመዘገብኩት ማለት ነው። አዋጭ የዛሬ 5 ዓመት አካባቢ ነው የገባሁት። 5 ዓመት ከገባሁ በኋላ 6 ወር አካባቢ ቆጠብኩኝ። 75 ሺህ ብር ቆጥቤ 300 ሺህ ብር አካባቢ ነው የተበደርኩት። ከዛ በኋላ ከእናቴ ጋር ለሼር አድርጌ ዶልፊን መኪና ዲፎርዲ ዶልፊን መኪና ገዝቻለሁ። ዶልፊኑን ከገዛው በኋላ ለድርጅት ነው ያከራየሁት። ለድርጅት እየተከራየ ያው ገቢ ማምጣት ጀመረ። ያው አዋጭ ብድሬን መክፈል ጀመርኩኝ። በመሀል ግን ኮሮና ገብቶ ነበረ። በጣም ቻሌንጅ የሚያደርግ ነበረ። እኔ በተበደርኩኝ በ3-4 ወራት በኋላ ኮሮና ገባ። ያው እንደምታውቁት በጣም እንደ ሀገር በጣም የተቸገርንበት በጣም ብዙ ቻሌንጅ ያጋጠምበት ጊዜ ነበረ እና በጣም ቻሌንጅ ነበረው። ለምሳሌ በጣም ጭንቀት ነበረ፣ ለመክፈል በጣም ተቸገረ ነበረ። ያው መኪናውም ቆመ፣ ስራም እንደ ሀገር ስላልነበረ በጣም ተቸገረ ነበረ። ያው እንደውም አዋጭ የዛን ጊዜ 2 ወር አካባቢ 1 ወር እፎይታ ጊዜ ሰጥቶን ነበረ። በዚህ አጋጣሚ ያን እፎይታ ጊዜ ተጠቅመንበት ያው
ሁለት ሶስት ወር በኋላ ያው ነገሮች እየተስተካከሉ መጣው። ያው ምድሬን መቀጣት ጀመርኩኝ። ከዛ በኋላ ግን ከባድ ነበር ማለት ለምሳሌ እኔ ማስተዋወሰው በኪሎ ደረጃ ኪሎን ቀንሻለሁ፣ ወደ 4-5 ኪሎ ቀንሻለሁ። ይሄ ማለት ምንድነው? ለመክፈል ካለኝ በጣም ትንቅንቅ ካለኝ ጭንቀት ካለኝ ትግል ማለት ነው፣ በሌላ ነገር አይደለምና ስለዚህ በጣም ታግያለሁ። ከዛ በኋላ 3 አመት ሲሰጠኝ በአመት ከ7 ወር ከ6 ወር ዳይን ዘግቻለሁ። ከዛ በኋላ ድጋሜ 2 ወር 3 ወር ቆየው። በኋላ ደግሞ ድጋሜ አሁንም 100 ሺህ ብር ቆጥቤ 400 ሺህ ብር ወስጃለሁ። 400 ሺህ ድጋሜ ወስጄ አሁንም ከእናቴ ጋር ሼር አድርጌ ድጋሜ ሁለተኛ መኪና ፋይፌል ገዝቻለሁ። ያው ብድሩ ያው እንደምታውቁት መጀመሪያ ጊዜ ነው ቻሌንጅ ያደረገው፣ እየቀጠለ ሄደ። ያው መክፈል ጀመርኩ ማለት ነው። በዚህ አጋጣሚ ስለ ብድር ስናወራ በጣም ቻሌንጅ አለው ማለት መጠንከር ይፈልጋል፣ ፍላጎትን መተው ይፈልጋል። ብዙ ጊዜ የምንቸገረው ፍላጎታችን ይቀድምና ስሜታችን ይቀድምና የምንፈልገውን ስኬት ማስተካከት አንችልም። ስለዚህ በፕሮግራም መምራት አለብን። እኔ ልክ ብድር ስወስድ ሂሳብ ሰርቼ ነው የምገባው። ይሄን በዚህ ጋር ሰርቼ ይሄን በዚህ ጋር አምጥቼ ይሄን እንደዚህ ቀንሼ ይሄን ደምሬ ብዬ ነው የምገባው እና ከዛ ፕሮግራም ውጪ ቤትም በየትኛው መንገድ አንቀሳቀስም። በየትኛው መንገድ እና ይሄ በጣም ወሳኝ ነገር ነው። በቃ ሁሌ ስናስብ ሂሳብ ከመበደራችን በፊት ወደዚህ ሲስተም ከመግባታችን ሂሳብ መስራት ያስፈልጋል። ምን ያክል ወስጄ ምን ያክል እመልሳለሁ። ቻሌንጆች አሉት። በቃ ለምሳሌ የምፈልገውን ነገር ላልበላ እችላለሁ፣ የምፈልገውን ነገር ላላደርግ እችላለሁ፣ የምገዛቸው ነገሮች ሊኖሩ ይችላሉ፣ ጫማ ላልገዛ እችላለሁ። ስለዚህ እኔ ይህን ሁሉ ነገር አስተናግጃለሁ ማለት ነው። በጣም በጣም ለተወሰነ ዓመታት ብዙ ፍላጎቶችን ገድቤ ብዙ ነገሮችን ትቼ ነው እንደዚህ በፍጥነት እንደቅድም እንደነገርኳችሁ 3 ዓመት የሚሰጥ ብድር በአንድ ዓመት ከ8 ወር ከ7 ወር በጣም ረጅሙ 2 ዓመት ነው የሚፈጅብኝ። ከዛ በላይ ብድር ላይ አልቆይም፣ ቶሎ ቶሎ ነው የምከፍለው ማለት ነው። እና ሁለተኛ የምንገዛቸውን ነገሮች በደንብ መከታተል የሚወጡበትን ለምሳሌ መኪና ነው እኔ አሁን የገዛሁት እንዳልኳችሁ፣ መኪናን በየጊዜው ነው ቼክ ማድረገው። ያው ቅድም መጀመሪያ እንደነገርኳችሁ ሙያውም ስለነበረ በደንብ ቼክ አደርጋለሁ። የት ነው የሚሄዱት፣ ከየት ኪሎ ሜትር ተነስቶ ሄደ፣ ሁሌ እቆጣጠራለሁ፣ ቼክ አደርጋለሁ። እጥረቶችም አሉ። ገንዘብ ለምሳሌ በወር አዋጭ የሚከፈል ሲኖር መኪና ነገር ሊፈልግ ይችላል። ስለዚህ ሴፍ ካረግኩት ካስቀመጥኩት ነገር እያወጣው እየተካው ነው የምሄደውና ስለዚህ ቻሌንጁ አለው ማለት ነው። ቻሌንጁን ለማለፍ ግን ቁርጠኝነት ይፈልጋል፣ ብዙ ነገሮችን መገደብ ይፈልጋል። ለሁለት ሰዎች የስራ እድል ፈጥሬ ሁለት ሰዎች እኔ ጋር ደሞዝ የተከፈላቸው ቤተሰብ እያስተዳደሩ ቀጥሬ እያሰራው ነው ማለት ነው። ከዛ ባለፈ መጀመሪያ ላይ እንዳነሳሁት ቅጥር ነበርኩኝ፣ ማገኘው 5 ሺህ ብር ነበር ደሞዝ። አሁን ግን አዋጭ ውስጥ ተበድሬ በሰራቸው ወይም ተበድሬ በማንቀሳቀሳቸው ካፒታሎች መኪናዎች ከ60 ሺህ ብር በላይ በወር ገቢ ያገኛለሁ። ብድሮቹን ከወሰድኩ በኋላ የአዋጭን ብድር ጎን ለጎን እየከፈልኩኝ ጎን ለጎን ደግሞ ቦታ ገዝቼ ነበረ፣ 160 ካሬ ሜትር ቦታ። እዛ ላይ 120 ካሬ ያረፈ 98 ቆርቆሮ ኤልሼፕ ቤት ሰርቻለሁ እና ያንንም ቤት ፊኒሽንግ ጨርሼ እንዲከራይ ሆኗል ማለት ነው። ያከራየው ነው። እውነት ለመናገር አዋጭ ላይ ያገኘሁት ነገር በጣም ልዩ ነው። በጣም እኔም ብቻ ሳይሆን ቤተሰብንም ለውጧል። እንደ ቤተሰብም አሁን በእኔ ብቻ ሳይሆን እንደ ቤተሰብን እኔ ቤተሰብን በደንብ ነግሬ በደንብ በእኔ ተምረው ማለት እኔን አይተው ተምረው ብድር እንዲለመድ ለምሳሌ ወንድሜን መኪና እንዲገዛ አድርጌዋለሁ። ኢንጂነሪንግ ተመርቆ ነበር የነበረው እና ያው እንደምታውቁት ስራ ስላልነበረ መንጃ ፍቃድ አውጥቶ ነበረ እዛው ዩኒቨርሲቲ እየተማረ። ከዛ በኋላ መጀመሪያ መኪና ይዞ ነበረ። ከዛ እዋጭ ቆጥ ብዬ እዋጭ ቆጥቦ 100 ሺህ ብር ቆጥቦ 400 ሺህ ብር ተቀብሎ
እኛ እንደ ቤተሰብ 50 ሺህ ብር ጨምረለት 450 ሺህ ብር ኤቭሪ መኪና ገዝቶ ይሄው ራሱን እያስተዳደረ ነው። ብድር መልሶ ሁለተኛ ጥቃሜ 600 ሺህ ብር ተበድሯል እና አዋጭ እውነት ለመናገር ህይወታችንን ቀይሮታል። ምንም ጥርጥር የለውም። ከተቀጣሪነት ነፃ ወተናል። በአምስት ስድስት ሰባት አመታት ውስጥ ብዙ ንብረቶችን አፍርተናል። በጣም ብዙ ንብረቶችን እና የብድር መበደር ማለት ሌላ በጣም ከባድ ወይም የማይቻል ሳይሆን የሚቻል ሆኖ በደንብ እንደ ቤተሰብ አሳይቻለሁ። ሞዴል ሆነን አሳይተናል እና ከዛ ባለፈም 17 ጓደኞቼን አዋጮች ገብተው ቆጥበው እንዲበደሩ አድርጌ ኦልሞስት 6-7 አካባቢ መኪና ገዝተው ስራቸውን እየሰሩ ነው እና አዋጮች በጣም ትልቅ ልዩ ነገር ነው ያለው። እውነት ለመናገር በጣም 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 እኔ በግሌ ህይወቴን አግኝቼበታለሁ ማለት ይቻላል። በጣም የተሻለ ነገር ውስጥ ነው ያለሁት። በጣም የተሻለ አዋጭ ማለት ቤዝ መሰረቴ ነው ማለት ይቻላል። መሰረቴ ምንም በቃ በጣም ቃላት ሊለው መሰረቴ ነው አዋጭ ማለት። በአዋጭ ነው ብዙ ነገሮች የተቀየሩት። ከአዋጭ ጋር አሁን ግንቦት ላይ 1 ሚሊዮን ብር ተበድሬ ሌላ ስራ ሌላ ፕሮጀክት ውስጥ ለመግባት እያሰብኩ ነው። አሁንም ከአዋጭ ጋር ነው ትስስሬ። አሁንም አዋጭ ቤተሰብ ነኝ። አሁንም ተበድሬ የተለያዩ ስራዎችን ከፍ ያሉ ስራዎችን ለመስራት እያቀድኩ ነው እያሰብኩ ነው። ለወጣቶች የማስተላልፈው መልእክት የማይቻል ነገር የለም፣ ሁሉም ነገር ይቻላል። በደንብ ለምንሰራው ስራ፣ ለምንሆነው ሁኔታ፣ ለምንኖረው ነገር ቫሉ ከሰጠን መቀየር ይቻላል፣ መስራት ይቻላል፣ መለወጥ ይቻላል። እሱንም ያው እያያችሁት ነው በእኔና አንደኛ ወጣቱ መጨነቅ አይፈልግም። ቻሌንጅ አንፈልግም። ቻሌንጅ ካልፈልግን ደግሞ ማደግ አንችልም። ምንም ጥያቄ የለውም እና ኮንፈርተብል የሆነ ህይወት እንደውም እኔ የኔ የህይወት ፍልስፍና 60 ዓመት ከመቸገር 1 ዓመት መቸገር ምንም ጥርጥር የለው። ምንም በቃ እኔ ይሄ ነው ህይወቴ። 60 ዓመት ሙሉ ከመማቀቅ 60 ዓመት ሙሉ ችግር ውስጥ እየየ ከማለት 1 ዓመት ዋጋ ከፍሎ 60 ዓመት በነፃነት መኖር ይሻላል ብዬ ነው የማስበው እና ቻሌንጁን እናልፈዋለን። እኔ አልፌያቸዋለሁ ቻሌንጅን እና ቻሌንጅ ሳንፈራ የተወሰነ ጊዜ ቻሌንጅ አለው ግን ይታለፋል። ያንን አልፈን የተሻለ ነገር እናያለን እና ስለዚህ ሁሌ ኮንፈርታብል ህይወት ባንፈልግ ባንወድ፣ ከዛ ባሻገር መንካት ያለብን ነገር ነክተን መስራት ያለብን ሰርተን የተሻለ ነገር ውስጥ ለመግባት ብንሞክር። እንዳልኩት ብድር በጣም ትልቅ ተራራ ሆኖ ነው የሚታየን፣ ግን ይከፈላል። ከተሰራ ይከፈላል። ጥረት ካለ ይከፈላል። በደንብ 100% አቅማችን ተጠቅመን የምንሰራ ከሆነ ይከፈላል። ሁሌ ቀደም እንዳልኩት መነሻው ግን ምን ሰርቼ ብድር ሁሉ ጊዜ ምን ይፈልጋል፣ ምን ሰርቼ ምንድነው የምከፍለው፣ ይሄኛው ባይሆን ምን አደርጋለሁ፣ ባይሆን ባይሳካ ምን አደርጋለሁ የሚለው ነገር ማሰብ ይፈልጋል እና እሱን በደንብ አስበንበት በደንብ አቅደንበት ከሄድን ይሳካል እና መነጋገር መመካከር በጣም እኔ የጠቀመኝ የህይወት ኤክስፒሪየንሴ በጣም ሰዎች ጋር ሼር አድርጋለሁ። ከኔ ከፍ ባሉ ሰዎች ጋር ቢዝነስ ውስጥ ሀብት ውስጥ ንግድ ውስጥ ያሉ ሰዎች ጋር በጣም ሼር አድርጋለሁ። ይሄን ባረግ ምክክሮች በጣም ያስፈልጋሉ፣ ውይይቶች በደንብ ያስፈልጋሉ ነው። ያን ምክክር ያን ውይይት ካረግን የተሻለ አቺቭመንት የተሻለ እድገት ነፃ ሆኖ የጊዜ ነፃነትን አግኝቶ መለወጥ ይቻላል። እና ቻሌንጅን ባይጠሉ ቻሌንጅን ቢደፍሩ ለውጥ በጣም ይመጣል። በየትኛውም ሴክተር በተለያዩ ሴክተሮች እኔም በመኪና ይሳካልኝ፣ በተለያየ ሴክተሮች ግን የሚሞከር ከሆነ የተሻለ ለውጥ ይመጣል። ስሜ ሰሎሜ እንዳለ እባላለሁኝ። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ውስጥ የጀሞ ቅርንጫፍ ስራ አስኪያጅ ነኝ። እንግዲህ የጀሞ ቅርንጫፍ ጀሞ አካባቢ ያሉ ማህበረሰብ ክፍሎችን ታሳቢ አድርጎ የተቋቋመ ሲሆን ከ14 ሺህ በላይ የሚሆኑ አባላትን ይዞ እያገለገለ ያለ ነው።
ከነዚ 14000 አባላት ውስጥ ከ1500 በላይ የሚሆኑ አባላት ብድር የማግኘት እድል አግኝተዋል። በዚህ ውስጥም እነዚህ 1500 በላይ አባላት ከ1.1 ቢሊዮን በላይ ብድር ማሰራጨት ተችሏልና ከዚህም ተበዳሪዎች ውስጥ አንዱ የሆነው ደግሞ አቶ ጥላሁን ብርሃኑ ያው ዛሬ እሱን በማስመልከት መስጠት መፈልገው አስተያየት ምንድነው? ጎበዝ ተበዳሪ ነው። ማህበሩ የጀሞ ቀርንጫፍ ከተቋቋመ ጊዜ ጀምሮ 5 አመት ሆኖታል። ከዛ ጊዜ ጀምሮ አባል የሆነ አባላችን ነው። ደግሞ ጎበዝ ቆጣቢ እንዲሁም ደግሞ ጎበዝ ተበዳሪ የሆነ ልጅ ነውና ሁለት ብድሮችን ወስዷል። ከነዚህ ሁለት ብድሮች ውስጥ ሁለቱንም በትክክለኛ ቀኑ በመክፈል የሚታወቅ እንዲሁም ደግሞ የ3 አመት ብድር ወስዶ በ3 አመት ሳይሆን የሚከፍል የ5 አመት ብድር ወስዶ 5 አመት ሳይሞላው የሚከፍል ልጅ ነውና አሁን ሁለተኛ ብድሩን ዘግቶ 3ኛ ብድርን ለመበደር በዝግጅት ላይ ነው ያለው። እንግዲህ እንዲህ አይነት ደግሞ ወጣቶች በጣም ሊበረታቱ ይገባል። ምክንያቱም ለሌላው ማራያ ናቸው ማለት ነው። ሰርቶ መለወጥ የሚያስቡ ሰዎች ሁሉ መበደር እንደሚችሉ ያሳያል። ለመበደር ደግሞ መጀመሪያ እንዴት መመለስ እንደሚችል አቅዶ መምጣት ስለሚኖርበት አሁን እሱ ላይ የሚታየው ካራክተር መጀመሪያ ብድሩን እንዴት እንደሚከፍል ሰርቶ አቅዶ የሚመጣ ልጅ ነው። ከዛም የተነሳ ነው ጥሩ የብድር ስታተስ ያለውና ስለ እሱ መናገር የምችለው ይሄንን ነው። ለሌሎች አርአያ የሚሆን ሁለት ብድሮችን ዘግቶ 3ኛ ብድርን ለመበደር እየተዘጋጀ ያለ ልጅ ነው እና እንዲህ አይነት ወጣቶች በደንብ ሊበረታቱ ይገባል። ጎበዝ ተበዳሪ ነው። አመሰግናለሁ። መጀመሪያ አምላኬን ፈጣሪን አመሰግናለሁ። ለመቀጠል ንጽሕተ ንጹሐን ቅድስት ወላዲተ አምላክ እሷን አመሰግናለሁ። ከዛ ለኔ ስኬት ዋጋ የከፈለች እናቴ ነች። ምንም ማለት ቃልም ለእናት ያው እንደሚታወቀው ቃል የለም እና አይኔ ነች ማለት ነው እና አይኔ ነች እና እናቴን በጣም አመሰግናለሁ። በጣም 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 ሃይማኖት ተሰማ ትባላለች። ክብርልኝ። በጣም በጣም እናቴ ስኬቴ ህይወቴ ቀና ያልኩት ባንቺ ነው። አመሰግናለሁ።